ራሴ ይጨልማል የሚባለው እውነት ነው። ከጭንቀት በጀርባ ደግሞ አላህ ይፈርጃል ማለት ነውና ምክንያት ሆነና ይሄ ሶሻል ሚዲያ አንዳንዴ ለመልካም ነገር እንጠቀመው የሚባለው እውነት ነውና እቺ እህታችን ሁላችን የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ነገር ብቅ ብያለሁ። ያው አዲስ ነገር ልበላችሁ እንጂ ትላንትና ቪዲዮ ሰርቼበት ነበር። እንደተለመደው ጧት ላይ የሆነ በጣም አስደንጋጭ ቪዲዮ አይቼ ሰርቼ ነበር ትላንትና። ዛሬ ግን ትንሽ ትላንትና ልባችን ተሰብሮ ነበር አይደለ? ሴት ሁሉም የሰው ዘር በሙሉ ማለት ሰው የሆነ ሰው ያ ቪዲዮ ያላሳዘነው የለም። ምክንያቱም የሰው ስብዕና ያለው ሰው የግድ ያ ቪዲዮ ያሳዝናል። ምክንያቱም ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ አክስት ናት፣ ሴት ልጅ ናት። እና በተለይ ደግሞ ስፔሻሊ የሴቶች ህመም ነው ብዬ ስላሰብኩኝ ትላንት የእውነት ወላሂ በጣም ልቤ በጣም ሰብሮት ደግሞ ዛሬ ምናልባት ተጨንቃችሁ የት ደረሰ የእሷ ጉዳይ ብላችሁ የምታስቡ ከኢንፎርሜሽኑ የራቃችሁ ልትሆኑ ትችላላችሁ፣ ኢንፎርሜሽኑ ያልሰማችሁ ልትሆኑ ትችላላችሁ። ዛሬ ደግሞ የሆነ ምልስ ያልኩበት ነገር አለ። ማለት በቃ አንዳንዴ ሊነጋ ሲል ይጨልማል የሚባለው እውነት ነው። ከጭንቀት በጀርባ ደግሞ አላህ ይፈርጃል ማለት ነው። እና ምክንያት ሆነና ይሄ ሶሻል ሚዲያ አንዳንዴ ለመልካም ነገር እንጠቀመው የሚባለው እውነት ነው። እና እቺ እህታችን ሁላችንም ልባችን የሰበረን ያሳመመን፣ እኔ ስለ እውነት ነው የምላችሁ ከፍቼ ራሱ መቋቋም ነው ያቃተኝ። ትላንትና በጣም ሲያስለቅሰኝ ነበርና አንደኛ ምንድን ነው እንዲህ አይነት ነገሮች እኮ ይከሰታሉ ባደጉት ሀገራቶችም ላይ። ሴት ልጅ እንኳ ባይሆን ባለፈው አይታችኋል፣ አሜሪካን ሀገር አፍነው የገደሉት ፖሊሶች አይታችኋል። አንዳንዴ ጋጠወጥ በሆኑ የህግ አካላት የሚፈጸም ይሆናል። እኔ በምናቸው እንደሚያስቡ አላቅም። በተለይ ግን ሴት ስትሆን ያሳምማል። ምክንያቱም ከነሱ አቅም በላይ አልነበረችም እቺ ሴት ማለት ነው። እና ዛሬ ትንሽ ያስደስተኝ ነገር ቢኖር ምንድን ነው ትላንትናው ከነበረው ንዴቴ የተወሰነ አሁንም ፍትህ ማግኘት አለባት። እነዚህ ሰዎች ለሌላው መማሪያ እንዲሆኑ መቀጣት አለባቸው። ህግና ደንቡ በሚፈቅደው መሰረት መቀጣት አለባቸው። ይሄ አጠያቂ አይደለም። ምክንያቱም የእሷም ሳይኮሎጂ የእሷም ጭንቅላት እንዳይነካ የልጆቿም እነሱ ቅጣት ሊያገኙ ይገባል። ትክክል እንዳልሆኑ በዚህ ሊታለፍ አይገባም። እህታችን ደግሞ ሌላው ምንድን ነው ሊነጋ ሲለካ እውነት ይጨልማል የሚባለው እውነት ነው። አንዳንዴ መልካም ነገር ሲሻልን አላህ የሆነ ፊትና ያመጣብናል። እና እቺ እህት እንደሚታወቀው አሚን የጀነራል ሆስፒታል ኃላፊ ሙሉ የህክምና ወጪዋና የስራ ከእሷ ጋር ተመጣጣኝ ሙያዋ አቅሟ በሚፈቅድ ተመጣጣኝ ስራ ልጆቿ የምታሳድግበት እንደሚያደርግላት በዚህ አጋጣሚ እሱን ልናመሰግን ይገባል። ሌላው ደግሞ ለሶሻል ሚዲያ ቀርጻ ያስተላለፈችው በጣም በጣም ጀግና የዘመኑ እውነት በጣም ጀግና ወጣት ብዬ ያልኳት ማለት ነው። ምክንያቱም የሰሚራን እንባ ልታብስ የቻለችው ያቺ ሶኒያ ኦመር ትባላለች። ሻሮን ቲዩብ ላይ ቀርባ ነበረ፣ ተጠይቃለች። እንዴት እሷን ልናመሰግናት ይገባል። እቺ ወጣት ለዚች እህት ሰበብ የሆነችው የሰላሳ ምናምን ሰከንድ ሰላሳ ኦልሞስት 34 ሰከንድ ምናምን ነው የሚሆነው የተቀረጸው ቪዲዮ። ያንን ቀርጻ ለዓለም ህዝብ ህዝቡም ተባብሮ ጉዳቸው እንዲወጣ ያደረገች ጀግና የዘመኑ ጀግና ሴት ናት። እና በጣም ልናመሰግናት ይገባል። ከእሷ ደግሞ ሌሎች እህቶችም ወጣቶችም ፍትህን በጋራ ወይም ወንጀልን በጋራ መከላከል አለብን፣ ለፍትህ መጮህ አለብን። ማሳያ ናት ብዬ እላለሁ። እና አላህ እንዳው መልካሙን ነገር ያደርግላት ብዬ ነው ምለው። እቺ ወጣት በጣም አስደስታኛለች። ለዚህ ነው ሶሻል ሚዲያ ለመልካም ነገር እንጠቀመው የምንለው። ለዚህ ነው አንዳንዴ ሶሻል ሚዲያ ሰዎችን የምናጨራርስበት ዘረኝነት የምንሰብክበት ብቻ መሆን የለበትም። እና በዚህ ዘመን እንዲህ አይነት ወጣት እንደ ሶኒያ ያለ ወጣት ማግኘት ቀላል አያስደስትም። ሶኒያ ምንድን ነው ያለችው? ሰሚራ ስትደበደብ ጩኸት ሰማሁኝ ያለች እና ጩኸት ሰምቼ ስልኬን ቶሎ ብዬ ዘግቼ እንዳላስጥላት አቅም የለኝም። ነገር ግን ለሚመለከተው
ለሚመለከተው ወገን አደርሳለሁ ብላ በወገን አምና በራሷ ኮንፊደንስ ቀርጻ ለህዝብ አስተላልፋለች። ሁሉም ተቀባብሎት እንዳያችሁት ነው። ሁሉም በጣም አሳምሞታል። ሁሉም ኢትዮጵያውያን ሰው የሆነ ኢትዮጵያውያን አሳምሞታል ይሄ ነገር ማለት ነው። እና ሁሉም ተቀባብሎ እንደተለመደው ሌላውም ለእናመሰግናቸው የሚገባ ደጋግ ሰዎች አሉ። እነዚህ ደጋግ ሰዎች ችግሯን አይተው ማምሻውን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የራሳቸው የሆነ ስጦታ እንደሚያበረክቱ ተናግረዋል። የህግ አካላቱም ለህግ እንደሚያቀርቡና አሁን እንደተያዙ ፖሊሶቹ ተናግረዋል። ቤትና ሙሉ ሕክምናዋ የሞራል ካሳ እንደሚሰጣትም አሳውቀዋል ማለት ነው። እነሱንም ከልብ እናመሰግናለን። ግን ፍትህ ማግኘት አለባት። እነዚህ ሰዎች መቀጣት አለባቸው። ምክንያቱም ብዙ ጊዜ የመብት ጥሰት አለ፣ የሴት ልጅ መብት ጥሰት አለ። ልክ እንደ ኖርማል ነገር አድርገን የምናስበው ነገር አለ አገራችን ላይ። ይሄ ኖርማል መሆን መቻል የለበትም። በወንድም መብቷ ይጣሳል፣ በአጎት ሊጣስ ይችላል። መብት ጥሰት ሲባል የተለያዩ ነገሮች አሉ። እንደገና ደግሞ በባል ትደበደባለች ብዙ ጊዜ አሲድ ይደፋባታል። ይሄ እንደ ኖርማል ነገር አድርገን የምንቆጥር ሰዎች አሉን። እንደውም ትናንትና በሰራሁት ቪዲዮ ምን ገጠመኝ መሰላችሁ? እኔ መጨረሻ በጣም አግሬሲቭ ሆኜ በጣም ተናድጄ ነበር ያንን ቪዲዮ የቀረጽኩት እና ውስጤም ስብር ብሏል። ወላሂ ነው የምላችሁ። እና ኮመንት ላይ አንዳንዴ ሴት ልጅ ለሴት ልጅ ካልተቆረቆረች ማን ሊቆረቆር ነው? ምርጥ ምርጥ ወንድሞች ራሱ ለሴቶች ሲጮሁ ነበረ። እንዴት ትደበደባለች? እንዴት በዚህ መልኩ ይመቷታል? እንዴት እንደዚህ አይነት ነገር ይደርስባታል ብለው ሲቃወሙ ነበር። ነገር ግን ኮመንት ላይ መጥተው እነዚህ ቀርጸው ያስተላለፉት ቆርቆሮ ናቸው ብላ የጻፈች ልጅ ነበረች። እንግዲህ ስሟ የሴት ነው፣ ፕሮፋይልም አላት። ሴት ነው የሴት የጾታ የሴት ነው፣ ፕሮፋይሏ የሴት ነው። ግን በጣም ተገረምኩኝ። እንዴ ወዴት እየሄን ነው? ምን ያህል እንደተጨካከንን አይታችኋል አይደለ? ምን ችግር አለው? እንደውም እቺ ሶኒያ ኦመር ናት የቀረጸችው፣ ልትመሰገን ይገባል እንጂ እኛም ደግሞ ፍትህ ብለን መጠየቃችን ቪዲዮ መቀባበላችን ሊያስተችን አይገባም። እና እንደዚህን አይነት ሴቶች ካላችሁ የሰውኛ ባህሪ አይደለም፣ ከዚህ ነገር ተቆጠቡ እባካችሁ። ምክንያቱም እኛ ለእኛ መሆን መቻል አለብን። የእኛ መብት ሲጣስ ሁሉም ሊጮህ፣ ሰው የሆነ ሰው መብቱ ሲጣስ ልንጮህ በጋራ ይገባል ባይነኝ እኔ። እና ዛሬ በጣም ደስ ብሎኛል። እቺ ሰው ምንም እንኳ ብትጎሳቆልም ምንም እንኳ ብትደበደብም የሆነ ነገር አግኝታለች ማለት ያ ነገር የተሰበረው ልቧ ይጠግናል ባይባልም እነሱ ቅጣታቸው ማግኘት አለባቸው። ለሌላ ሰው መቀጣጫ መሆን መቻል አለበት። እና ያው እንደተለመደው እኛ አካባቢ እኛ ሀገር ላይ በአሁኑ ሰዓት ጥሩ ኮንዲሽን ላይ አይደለም። ሰዎች እየሞቱ ነው፣ ጦርነት አለ። ምናልባት እንደ ኖርማል እንደ ቀላል ልናየው ይችላል፣ ግን ነገ ዋጋ ያስከፍለናል። እና ይሄ ነገር ቅጣት ሊያገኙ ይገባል። ህገ መንግስት እውነት የህግ የበላይነት ካለ ይቺን በአውላላ ሜዳ ላይ እንደዛ ያደረጓትን እንዲያውም ሰሚራ ስትጠየቅ ምንድን ያለችው ተጎጂዋ፣ እኔ ምንም ያልኩት ነገር የለም ምንም ያደረግኩት ነገር የለም ስትል ነበረ። እና ሀረን ቲዩብ ላይ ቪዲዮ እንዲያውም ምናልባት ዩቲዩብ ስለማይፈቅድ እንጂ ቃለ መጠይቅ ተደርጎላታል። ያቺም ሴት ቀርጻ ያስተላለፈችው ጀግና እህታችን ሶኒያ ኡመር ማለት ነው። እሷም ከላይ በምስሉ እንደምታዩት ማለት ነው ተጠይቃ ነበር። እና ለሚከተለው ባለድርሻ አካላት አደርሳለሁ፣ ለህዝብ አደርሳለሁ ብላ በድፍረት ሳትፈራ ቀርጻ ስላስተላለፈች በጣም ከልባችን ልናመሰግናት ይገባል። እንዲህ አይነት ሰዎች ያብዛልን። እኛም ብንሆን እንዲህ አይነት ነገር ስናይ፣ ኢሰብአዊ የሆነ ድርጊት ስናይ ለህዝብ በማውጣት የምንችለውን በማድረግ ከወገናችን ጎን መቆም መቻል አለብን እላለሁ። ለከተማ ለአዲስ አበባ ከተማ ከንቲባም ልናመሰግናቸው እንወዳለን። ለአሚን የጀነራል ሆስፒታል ባለስልጣናት እነሱ መመስገን ይገባቸው። እና እቺ እህት እንባዋ ትንሽ ታብሰዋል። በጣም ነው ማህበራዊ ሚዲያ ተጠቅመው ሰዎች ፍትህ ለጠየቁላትም ሊመሰገኑ ይገባል ብዬ ነው። ስለተከታተላችሁን ከልቤ ነው የማመሰግነው። ይሄ ቪዲዮ ከወደዳችሁ ላይክ፣ ሼር በማድረግ የበኩላችሁን ተወጡ እላለሁ። አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። ሰላም ለኢትዮጵያ፣ ሰላም ለህዝቧ፣ ሰላም
ለሀገር ልጆች